ስሜ መለሰ ለገሰ ይባላል የመጣሁት ከአዳማ ነው የሆነልኝ ነገር በመጀመሪያ እኔ ራሴ ከጌታ ቤት ከጠፋሁኝ ወደ 8 አመት አካባቢ ነበርኝ ቻናሉን ባየው ሰዓት ነው ለመመለስ ወሰንኩት የስራ በሮች ተዘግተውብኝ ነበር እና ለረጅም ሰዓት አልገባኝም እኔም ከጌታ ስለራኩኝ ምንም ማቀው ነገር የለም እኔ ስራ የጠፋው ስራ ስለሌለ ነው ብዬንም አስበው እና ከአራት አመት ወዲህ ትንሽ ባህሪም በጣም አስቸጋሪ ሆነ ማለት ወደ ጫት ሱስ ውስጥ ገባሁኝ ስራም ሲጠፋ በንዴት በመናምን ወደ አላስፈላጊ ነገሮች ውስጥ ገባሁ እና ያ የሆነ ያለ አንድ ቀን ዝም ብዬ እቤት ቁጭ እየሳለ እኔ እንዳይ ብለው ቻናል ከፍተውልኛል ማል ሌላ ቻናል ነው ከዛን ምንም እንትልል አልቻልኩም እና ድንገት ዝም ብዬ እንትኑን እየጎረጎርኩ ይያለ አኖይቲንግ የሚል እንትና አየሁ እኔ ምንም ስለ እንደዚህ መንፈሳዊ ቻናሎች ብዙ ማቀው ነገር የለም ከዛን ከፍቼው ድንገት ሳይ የሆነ ምስክርነት አየሁ አንድ የፖሊስ አባል ሚስቱን ለረጅም ጊዜ በጠበል ወስዶ እንት ሲል ነበር እዚ መጥቶ መፈወሱን ሲናገር ሰማው እዛን እንዴ ታዲያ ጌታን ማያውቁ ሰዎች እንደዚህ ይሄዱ ምድኑ ከሆነ እኔ ለምን ያባቴ ቤት ነው እንደውም የመጣልኝ ቃል ምንድነው በሉቃስ ወንጌል ላይ ያ የጠፋው ልጅ የሚለው እሱ ነው የመጣልኝ እና ልክየን እንዳየው ማለት ቀጥታ ያልኩት ነገር ምንድነው ወደ አባቴ ቤት መለሳለሁ ነው ያልኩት እና ለምን እኛ ብዙ ነገር መጠቀም ሲገባን ነገር ግን ጌታን የማያውቁ ሰዎች ናቸው ከርቀት እየመጡ የሚጠቀሙትና በዚህ አጋጣሚ በጌታ ያላችሁ ሰዎች ከእግዚአብሔር ሰው ያለውን ጸጋ እንድትካፈሉ ስል በጌታ ፍቅር ለምናችኋለሁ ቃል ማወቅ ብቻ የሰው ልጅ አያድንምና በዚህ አጋጣሚ መታችሁ ተጠቀሙላለሁ እና የሆነው ነገር ምንድነው መጥቼ እዚህ መካፈል ጀመርኩኝ 2011 መጨረሻ አካባቢ ላይ ነው ልክ የመጀመሪያ ጊዜ መጣሁኝ እዛ አካባቢ ነበርኩ የተካፈልኩት ያው ቻናሉን ስላየው በአንድ ቀን በቃ ነገሮች ሁሉ የሚፈታ መሰለኝና እዛ ጋር ሆኜ እንትስል ስም ሲጠራ እኔ ነኝ ላለው በቃ የእግዚአብሔር ሰው የሆነ እንትስል ስለ ሰዎች ላይ ያለውን መንፈሳዊ ነገር እንት ያለ ሲጠራ እኔ ነኝ ላለው እየጸለይኩኝ እኔ ነኝ በቃ እኔ ነኝ ሞድቀው ያልኩንም እንትን ምለው ከዛን ብል የለም ሁለተኛ ቀን ሶስተኛ ቀን በአራተኛው ቀን እቤት ምን ይሉኛል እሄዳለሁ ስላቸው አንተ እየሸወርክ ነው የምትወጣው ማለት አትሄድም እየሸወርክ ነው የምትወጣው አሉኝ በቃ ካላመናችሁኝ ኑና አብራችሁኝ ሆናችሁ እዩ እኔ ከዚህ በላይ ምን ልሁን እንግዲህ ያው ይርኩ ጸልያለሁ አልኩኝ ከዛ በአራተኛው ቀን መጥቼ እዛ ጥጋ አካባቢ ሆነን ከሲስተር ጋር ነው የመጣነው እኔ ጸልያለሁ እግዚአብሔር ስራቴ እንዲፈታ ማለት እየጸለይኩኝ ያለ ሲስተር እንግዲህ አንተ እየሸወርክ ነው የምትወጣው ያለችኝ እሷ ራሷ ወደቀች በመንፈስ ታስራ ነበር ነገረኝ ምን አረካት ምን አረካት ምን አረካት ማን ነው ከዚህ ልጅ ጋር የመጣው ያው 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 እጁ ያው ያው እጁን እንዴት እንደማ ያው ያው ሁሉ ነገር በላልቶበታል ምን እናት እህቴ ናት ከየት አገር መጣችሁ ከናዝሬት እሺ አግብታ ትዳር ይዛ እሺ እኔ እንድታስብ እንድታስብ ትደውልልኛለች ትዳር ሁሉ ይዛ አንተ እንድታስብ ታረጋታለህ ይሄን ታረጋለህ ማን ነው ያሰው ማን ነው ንገረኝ ያሰው ማን ነው ብራኔ አይ ሰራች ሁሉ አይባረክ እንዳይባረክ እነዚህ ላይ ተቀምጣል የነካችሁ ሊበላሻል አይ ይበላሻል ምድን የነካሁት ሁሉም ይበላሻው ትላለች ትላለች አዎ ትላለች አዎ
በላውን በናዝሬቱ ጌታ በኢየሱስ ስም የብርሃኔ የመስተፋ ቅርድግም እጅ ላይ የተቀመጠ የጭንገፋ መንፈስ ባስቸኳይ ሊቀቃትና አው ያው ዳር ጎይ in Jesus mighty precious name ታናኔ ሀ ታናኔ ጌታ ይባረክ አሜን ይሄ ተግብሻለሁ ማን ነው ወንድሜ ነው እርግጠኛ ነሽ ማን ነው ስሙ ሀ ወንድሟ ነው ጌታ ይባረክ ማን ነው ስሙ መለሰ መለሰ አንቺ ስምሽ ማን ነው ባንቺ ባንቺ ከየት ሀገር መጣሽ ካዳማ ኦ ካዳማ ዋ ጌታ ኢየሱስ ይባረክ ስንት ጊዜ ሆነሽ በጌታ ቤት ባካርጌ ነው ባካርገሽ ነው አሁን ከተመለስሽ ስንት ጊዜ ሆነሽ የተወሰነ ወራት ነው ወራት አዎ አንተስ እኔም ከተመለስኩ በቅርብ ጊዜ በአኖይንቲንግ ቲቪ ቻናል አዎ አይታችሁ በቃ ዚም ይሄዳልብኛልሽ አዎ 3 ጊዜ እጣ ወጣንና 3 ጊዜ እጣ እጣ አዎ በነገራችን 50 ጊዜ ብታወጡ አኖይንቲንግ ነው የሚወጣው ከዛን እኔም ራሴ እንዴ ምንድነው ለምንድነው ማልፈታው ብዬ ጠይቅ ነበር ከዛ ሲስተር ስትወድቅ መጀመሪያ እንደውም በቃ ጥርጣሬ ሁሉ ገባውኝ እንዴ ምንድነው ለምንድነው ማልፈታው በሚል ማለት ከዛ ነሷ ስትወድቅ ለካ እግዚአብሔር ሁሉን ነገር በሰዓቱ ነው የሚያደርገው አልኩኝና ከዛ መጸለይ ጀመርኩኝ የሆነ ሰዓት ላይ ሳይ ሰዎች ሰው ላይ ለማሰራት ያለ የሌላቸውን ገንዘብ አውጥተው ያሰራሉ እንዴ እኔ ታዲያ ራሴን ለመዳን ለምንድነው ለራሴ መፍትሄ ማልሆን አልኩኝና የሆነች ሳንቲም ነበረችኝ ገስታውስ ገባሁኝ ልክ ገስታውስ ገብቼ ለእግዚአብሔር ሰው ያለውን ነገር ነገርኩት ስነግረው እኔ ኮንትራክት ያስኩ ሰራለሁ ህንጻና መሰራውና ከ10 አመት በላይ ሰርቻለሁ ግን ከዚህ ከ4 አመት ወዲህ ስራ የለም ጸጥ ብሏል እኔም እንትን አላልኩትም ጭራሽ እኔ መሰራው G+2 ሰርቻለሁ G+2 ሳሰራ እኔ ጋር ጉርጓዴ የቆፈረ ረዳት ልጅ ነበረ ረዳት ልጅ እሱን አገኘውትና ማለት ስራ ጠየቅኩት ማለት አንተ ጋር እሱ ባለሙያ ሆኖ እኔ ደግሞ ስራ አጥቼ ጠየቅኩት አንተ ጋር ስራ ካለ ብዬ ማለት ምንም ማረገው ነገር በቃ አማራጭ ሳጣ ማለት ከዛ ልጁ እሺ ያለኝና ጸጥ አለኝ እንግዲህ ወርጄ እንኳን ታች ልስራ እንደ ሰው ብዬ ተቀጥሬ ልስራ ብለም የለም እንዴ ወዴት እየሄድኩኝ ነው አልኩኝ በቃ ከዛ በኋላ ነው ወደ ጌታም ለመመለስ እንትን ያልኩትና ልክ ገስታውስ ገብቼ ለእግዚአብሔር ሰው ይሄን ነገር ስነግረው የእግዚአብሔር ሰው ራሱ በጣም በቃ ከመቀመጫው ነው የተነሳው ወንድሜ አንተ ላይ ድግምት አለ እዛ የሆነ ስም ጠራልኝ ያ ስም ደግሞ አብሬው በስራ ያስጠጋው ሰው ነበረ እኔ ረስቼዋለሁ ራሱ ማለት በቃ ከሰው ጋር እንሰራለን እንለያያለን ለካ በሆነ ምክንያት ችግሩ ስለገባን በስራ ምክንያት ለካሱ ዞሮ ነገሬን አበላሽቷል እና ከዛ በኋላ እንደሆነም መጨረሻ ነው የገባኝ ከዛ በዚህ በስድስት ወር ውስጥ ወደ ነበርክበት ተመለሳለ ሲለኝ አሜን ብዬ ተቀበልኩኝና ወጣሁ ከዛም በኋላ እንግዲህ አሰቡት መጪ ኮሮና ነው እንኳን ኮሮና መጥቶ ይቀርና ከኮሮና በፊት እዚህ ለመምጣት እንኳን 100 ብር ምና በቃ እንት ያልኩኝ ነው መመጣው ያው እዚህ መጸለይ ስለምፈልግ ማለት ስመጣ ሰላም አገኛለሁ እና ልክ ኮሮና ሊመጣ አንድ ወር ሲቀረው ስራ ጀመርኩኝ እና ስራ ጀምሬ ኮሮናን ሰው በችግር ሲያሳልፍ እኔ ደግሞ ደስ እያለኝ እየሰራሁኝ እግዚአብሔርን ያከበርኩኝ አሳለፍኩት ያ ብቻ አይደለም ፈልጌ ደውዬ የማላገኛቸው ስራዎች ሁሉ ማለት ተደውዬ መጠራት ጀመርኩኝ ስለዚህ ክብር ለእግዚአብሔር ይሁን ላለው እና እስካሁን ድረስ በቸርችም አልተያዝኩም ነበረ እኔም ፍላጎቴም ከመጀመሪያውም ስመጣ በእግዚአብሔር ሰው ስር ማደግ ነው የፈለኩትም ለምን ከቸርችም የወጣውበት በራሴ ባንዳንድ ድክመት ስለነበረ አሁን ግን እግዚአብሔር ሰው ላይ ያለውን ክብር በጣም ስለወደድኩትና ውስጤ በቃ ስለረካ የግድ እዚህ ቸርች ነው መሆን ያለብኝ ብዬ ስላሰብኩኝ እስካሁን ድረስ ቸርችም አልያዝኩም ነበረ ቸርችም ይይዛለው ብዬ አሰብኩት በእግዚአብሔር የምስጋና መስዋዕት ይዤ ስመጣ ነው መስክሬ ነው ቸርችም መያዝ ያለብኝ ብዬ ስላሰብኩኝ እስካሁንም የዘገየሁት በዚህ ምክንያት ነው
እና ሰሞኑን ራሱ ማለት ለመጣሰን የ10 ሺህ ብሩ እንትሲ ማስተዋቂያ ሲነገር ቀድሜ ነው እንት ነው ያልኩት እና ሰይጣን እንግዲህ በዚህም በዚህም ይያለ ያዘገየኝ ስለነበረ ትላንትና ራሱ ለመጣሰን 1000 ብር ጎደለኝ 1000 ብር ሲጎለኝ በቃ ከዚህ በኋላ አለ እንትን አለለም የግድ መሄድ አለብኝ ብዬ ቀጥታ ዛሬ የመጣውኝ ወደዚህ እና የ ባውን ሰዓት ያለብኝ ሱስ ቢኖር ስለ እግዚአብሔር ማውራት ብቻ ነው ሌላ ነገር የለኝም የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ